ዶክተር መልካም ከበደ በሲድኒ ዩኒቨርሲቲ በቻርልስ ፐርክን የምርምር ማዕከል የሳይንስ ተመራማሪ በቅድሚያ ለኤስቢኤስ የአማርኛው ቋንቋ ፕሮግራማችን በድጋሚ በሙያው ዙሪያ ያሉትን ለማካፈል ፍቃደኛ ሆነው ስለቀረቡ እናመሰግናለን። በጣም አመሰግናለሁ ማስቲ አንቺም ደግመሽ ለጠራሽኝ። ከመጀመራችን በፊት በቃ መልካም አንቺ ብትይኝ በጣም ደስ ይለኛል። አንደኛ የመጀመሪያ ጊዜ አይደለም ፕሮግራምሽ ላይ ስመጣም እና እኛም እንተዋወቃለን። ስለዚህ አንቺ ብለሽኝ በዛው እንጀምር። ብዙ ጊዜ ሰዎችን ሚዲያ ላይ ስናቀር በተለይ በኛ ሚዲያ ላይ ከእድሜያቸው ይበልጥ ያሉበትን ሙያቸውን ስለምናከብር ነው እርሶ እያልን የምናቀርበው። በእርግጥም ነው በእድሜም ደረጃ ወጣት እንደሆን ሻቃለሁ። መልካም እንግዲህ ፍቃድሽ ከሆነ አንቺ ብዬ እንድገልጽሽ በዛው እንቀጥላለን፣ ያንቺን ፍቃድ ለመሙላት ማለት ነው። ዶክተር መልካም በስኳር ህመም ላይ ነው ስፔሻላይዝ ያደረግሽው፣ ብዙ ምርምሮችን አሁንም እያደረግሽ ያለሽው በዛ ዙሪያ ላይ ነው እና ዛሬም ተመልሰን የምናየው ርዕሰ ጉዳይ ይህንኑ ነው። ለመሆኑ የስኳር በሽታ መንስኤው ምንድን ነው? እስቲ ከመንስኤው እንነሳና ወደ ሌሎቹ ደግሞ እንቀጥላለን። እሺ ማርቲ፣ አሁን ስኳር በሽታ መንስኤው ምንድን ነው ብለን ጥሩ ጥያቄ ነው። ሁሉ ሰው የሚጠይቅም ጥያቄ ነው፣ መመለስም ያለበት ጥያቄ ነው። ግን በሽታው ራሱ ስኳር በሽታ ምንድን ነው ብለን ወደዛ ከማግባታችን በፊት ስኳር ራሱ ምንድን ነው፣ ምን ማለት ነው የሚለው ጋር ብንጀምር እሱ ጥሩውን ነገር ይመልሰዋል የሚል ሀሳብ አለኝ። ስኳር ስንል ይሄ ምግብ ለማጣፈጫ የምንጠቀምበት ወይ ሻይ ወይ ቡና ውስጥ የምንከተው ስኳር ሳይሆን፣ ስኳር ማለት የትኛውንም አይነት ምግብ ስንበላ ምግባችን ሰውነታችን ውስጥ ገብቶ ተፈጭቶ ወደ ደማችን ከሚወጡት ንጥረ ምግቦች ውስጥ አንደኛው ነገር ግሉኮስ ወይንም ስኳር ይባላል። እና ለምሳሌ አሁን እንጀራን በላን፣ ዳቦን በላን፣ አታክልትን በላን፣ ምንም አይነት ምግብ ስንበላ ያ ምግብ ተፈጭቶ ወደ ደም ከሚሄዱት አስፈላጊ ነገሮች ውስጥ አንደኛው ነው ስኳር። እና ስኳር በሽታ የምንለው ያ የስኳር ወደ ደማችን የሚሄደው ምግባችን ተፈጭቶ ካለቀ በኋላ የሚሄደው የስኳር መጠን ደማችን ውስጥ ከመጠኑ በላይ ሆኖ ለረዥም ጊዜ ሲቆይ ማለት ነው። ያ የሚሆነው ልክ ምግብ ተፈጭቶ ስኳራችን ደማችን ውስጥ ሲበዛ ሰውነታችን የራሱ ዘዴ አለው ተበላ ተብሎ የወጣውን ስኳር ወደ ሌላ የሰውነት ክፍል የማሰራጨት የራሱ የሆነ ዘዴ አለው እና ያ ዘዴው ሲበላሽ ወይንም ማድረግ ሲያቅተውና ለረዥም ጊዜ የስኳሩ መጠን ደማችን ውስጥ ትልቅ ሆኖ ሲቆይ የስኳር በሽታ ሆነ ይባላል። አንድ ሰው በሰውነት ውስጥ ያለው የስኳር መጠን በአግባቡ ተመጣጥኖ መሄድ ወደሚገባው የሰውነት ክፍል እንዲሰራጭ ወይም ደግሞ እንዳይሰራጭ የሚያደርገው ምንድን ነው? ተፈጥሮ በራሱ የሆነ ያንን የሚያስተካክል ነገር አለው እና ለምንድን ነው ያ በሰውነት ውስጥ የሚጠራቀመው? በሰውነት ውስጥ ያንን ስኳር ወደ ተለያየ ቦታ የሚያሰራጨው ትልቁ ነገር ኢንሱሊን የሚባለው ሆርሞን ነው። ከጣፊያ ውስጥ የሚወጣ ኢንሱሊን የሚባል ሆርሞን ነው እና ልክ ሰውነታችን ከምግብ በኋላ የስኳራችን መጠን ከፍ ሲል የኢንሱሊን ሌቭላችንም የዛን ያህል ከፍ ይላል እና ያ ኢንሱሊን እንደ ቁልፍ ነው የሚያገለግለው። እንደ ቁልፍ ወደ ተለያየ የሰውነት ክፍል ይሄድና ያለውን የስኳር መጠን ወደ እነዛ የሰውነት ክፍሎች እንዲሳቡ ልክ እንደ ስፖንጅ ተስበው አንደኛ ለሌላ ጊዜ እንድንጠቀምባቸው ያንን ስኳር እንደ ስቶሬጅ ያስቀምጥልናል በተለያየ የሰውነት ክፍል። አለዚያ ደግሞ እነዛም የሰውነት ክፍሎች ያው ስኳር ኃይል ነው፣ ጠቃሚ ነገር ነው። እነዛ የሰውነት ክፍሎች ስራቸውንም እንዲሰሩ በዛ ላይም ደግሞ ለሌላ ጊዜ ሳንበላ አሁን ብዙ ጊዜ ብዙ ሰዓት እንቆያለን ለሌላም ጊዜ እንደ ስቶሬጅ እንዲጠቀም ያደርገናል እና ለዛ ትልቁ ጥቅም የሚያደርገው ይሄ ኢንሱሊን የሚባለው ሆርሞን ነው እና በስኳር በሽታ ጊዜ አንደኛው ትልቁ ሳይሰራ የሚቀረው ያ ኢንሱሊን ወደ ደማችን በመጠኑ አለመላክ ከነበረን የስኳር መጠን ጋር የማይመጣጠን መጠኑ የሚያንስ ኢንሱሊን ወደ ደማችን ሲሄድ አንደኛው የበሽታው መንስኤ እሱ ነው። ሁለተኛው መንስኤ ደግሞ ምንም ያህል ኢንሱሊን ሰውነታችን ወደ ደማችን ማድረግ ቢችልም ያ ኢንሱሊን ደግሞ ሄዶ የሚከፍታቸውን ቁልፎች በደንብ መክፈት አለመቻሉ ነው። ከሁለቱ አንዱ ወይም ሁለቱም አንድ ላይ ሲሳሳቱ ወይ የኢንሱሊኑ መጠን ሲያንስ አለዚያ ደግሞ ኢንሱሊኑ ደግሞ ሄዶ መክፈት ያለበትን ቦታ በደንብ አለመክፈት ሲችል የስኳር በሽታ ይሆናል። ምክንያቱም በዛን ጊዜ የግሉኮስ ሌቭሉ ወይንም
ስኳር መጠኑ ሰውነታችን ውስጥ እንደበዛ ይቀራል ማለት ነው። የስኳር ህመም የሚያጠቃቸው ወይም ደግሞ በብዛት የሚታይባቸው የህብረተሰብ ክፍሎች አሉ በአለም ውስጥ አሁን ተለይተው የታወቁት ማለት ነው። ለምሳሌ በጥቁር ዘር ላይ በብዛት እንደሚታይ ይታወቃል። ይሄስ ከዘር ጋር ከጂን ጋር የሚሄድበት ሁኔታ አለ ወይ በመርምራችሁ? አው አለ በደንብ አለ። አሁን ዳያቤቲስ ይባል በሽታ የስኳር በሽታን ምን ያመጣል ተብሎ ቢጠየቅ መልሱ ሁለት ነው። የጄኔሪክ እና ኢንቫይሮንመንታል የሚባል ሁለቱ አንድ ላይ መግጠም አለበት። የጄኔሪክ የሚባለው በዘር የሚመጣ ኦሬዲ በዘር የወረስ ነው የተዛባ አይነት ጂን አለ። ምክንያቱም ስታስቢው የስኳር በሽታ በሽታው ብቻ ሳይሆን ስኳርን አውቆ ሰውነታችን መብላታችንን ደማችን ውስጥ ብዙ ስኳር መኖሩን አውቆ ከኢንሱሊን ወደ ደማችን እንዲሄድ ተደርጎ ኢንሱሊን ደግሞ የተለያዩ በሮችን ሄዶ ከፍቶ እነዛ የተከፈቱት በሮች ሌላ ነገር ሳይሆን ግሉኮሱን ሰብስበው እንደ ስፖንጅ ወደ ኋላ እንድንጠቀምበት ስቶሬጅ የሚያደርገው በጣም ብዙ የሆነ ሂደት አለው። እነዛ ሂደት ውስጥ እነዛን የሚያደርጉት የተለያዩ አይነት ጂኖች ናቸው እነዛን የሚያደርጉት። እና የስኳር በሽታ ከሚመጣበት አንደኛው ምክንያት አንዳንዶቹ እነዛ የሚያደርጉት ጂኖች መሳሳት ማለት ነው። ሚቴሽን ነው የሚባለው በአጠራሩ፣ ግን የተሳሳት አይነት ኢንፎርሜሽን ይዘው ነው እነዛ ጂኖች የሚሰሩት እና ማድረግ ያለባቸውን ነገር ማድረግ ያቅታቸዋል። እና እሱን እንወርሳለን። በዘር ያለ ነገር ነው እሱ፣ ከዘር ወደ ዘር የሚተላለፍ ነገር ነው። እና ብዙውን ጊዜ በጥቁሮች ላይ አለ እሱ። በጄኔሪክ የሚመጣው በጥቁሮች ላይ፣ ኢንዲየንስ ላይ፣ ኢቨን ኤዥንስ ላይ ከዛ አለ። ግን ጂን ብቻውን ዳያቤቲስን አይፈጥርም። ጂን እና ኢንቫይሮንመንት አንድ ላይ ሲሆኑ ነው በሽታው የሚመጣው። ለዛም ነው ዳያቤቲስ ብዙውን ጊዜ ላይፍ ስታይላችንን ከቀየርን፣ ኤክሰርሳይዝ ማድረግ፣ ምግባችንን በደንብ ከተከታተልን ዳያቤቲስን መቆጣጠር እንችላለን የሚባለው ትልቁ ምክንያት። ጂን ብቻውን ጥፋቱን ብዙም አያጠፋውም። ጂኑ አለ environmental የሆነውን ነገር environmental ብዙውን ጊዜ የሚሆነው ከኦቤሲቲ ወይንም ሰውነታችንን ከመወፈር ጋር የሚመጣ ነገር ነው። እና በደንብ ከጂን ይመጣል፣ ግን ጂኑ ብቻ ሳይሆን ከራሳችንም አያያዛችን ከኢንቫይሮንመንታል ነገር ጋር አብሮ ሲጣጣም ነው በሽታው የሚመጣው። አሁንም ባሉት መረጃዎች መሰረት የስኳር በሽታ ራሱን ችሎ ሳይሆን ሌሎች ችግሮችን በማስከተል ታወቃል። እና ከስኳር በሽታ ጋር ተያይዘው የሚመጡ የጤና ቀውሶች ምን ምን ናቸው? ስኳር በሽታ በሽታው ራሱ ያን ያህል በሽታ ነው የሚባል በሽታ አይደለም። ስኳር ሰውነት ውስጥ ስለበዛ ብዙውን ጊዜ ምንም አይነት እንደ ህመም ሆኖ የሚመጣ ነገር አይደለም። ግን ለረጅም ጊዜ ሰውነታችን ስኳር ሲቆይ፣ እንደ ስኳር ህመምተኛ ሆነን ስንቆይ፣ ያ ስኳር ብዙ የሰውነት ክፍላችንን ያጠቃናል። እና ከነዛ በሽታዎች መካከል በትምህርቱ ላይ የዳያቤቲስ ኮምፕሊኬሽን ተብሎ ነው የሚጠሩት እነዚህ ነገሮች። አይንን ያጠቃል አንደኛው። የአይናችንን በትንሹ ማጥቃት ጀምሮ እስከ እውርነት፣ አይነ ስውርነት ኬድ ድረስ አይንን የሚያጠቃ ነገር ነው። ኩላሊትን በጣም ያጠቃል። ትልቁ የሚያጠቃበት ምክንያቱ ኩላሊት እንደምናውቀው ሰውነታችንን ማጣራት ነው ስራው። ብዙ የሰውነት ማጣራት፣ ደም ውስጥ ያለውን ሰውነት ነገር ያለውን ማጣራት ነው። እና የስኳር በሽተኛ ሆነን ለረዥም ጊዜ ከቆየን ደማችን ውስጥ የሚበዛውን ያንን ስኳር ለማስወጣት ኩላሊታችን በጣም ብዙ ስራ ይሰራ እና እንደ በርናውት እንደሚባል በቃ ያልቃል፣ ስራውን መስራት እስኪያቅተው ድረስ ያልቃል። እና የኪድኒ ፌሊየር ኩላሊት አለመስራት ድረስ ደርሶ ሰው ብዙን ጊዜ እንደምናውቀው ወደ ዳያላይሲስ እስኪሄዱ ድረስ ሰውነታችን እኛ ደማችንን ማጣራት አቅቶን ከሌላ መሽን ጋር ተያይዞ ደሙ ተጣርቶ እንዲሰራልን በመሽን እንድንጠቀም የምንደርስበት ያህል ያን ያህል ነው ዳሜጅ የሚያደርገው። ሌላው የካርዲዮቫስኩላር ዲዚዝ እንደ ብለድ ፕሬሽር ወይንም ወደ ልብ በሽታን ወደዛም የመሄድ አዝማሚያ አለው። እንደዛ ያለበትንም ሰው የማባባስ ሁኔታ ላይ ይደርሳል። ሌላው ትልቁ ነገር ቁስል እንዳይድን ንም ያደርጋል በሽታው። እንደዛ የሚያደርግበት ትልቁ ምክንያቱ ቅድም እንዳለው ስኳር ለሰውነት ኃይል ነው። ስኳር ለሰውነት ጥቅም አለው። ግን ስኳር በሽተኛ ስንሆን ስኳሩ ደማችን ውስጥ ይቆያል እንጂ ወደሚያስፈልገው ወደ ሰውነት ክፍል ሄዶ ኃይልንም ጉልበትንም ለሰውነት ክፍላችን አይሰጥም።
በዛ ምክንያት እነዛ የሰውነት ክፍላችን እንደተጎዱ እንደተራቡ ነው የሚሆኑት እና ቁስልን ቶሎ አለመዳን የደም ዝውውር እሱም ሰውነታችን ውስጥ ያስቸግራል እና ቁስል ሲኖር ደግሞ ትልቁ ጠቃሚ የሚሆነው ደም ቦታው ሄዶ ያንን ቦታ የሚያስፈልገውን ነገር ደማችን ነው ሄዶ የሚያደርሰው ያ ቁስል ቶሎ ብሎ እንዲድን እና በስኳር በሽታ ጊዜ ከሚጠቁት ትልቁ ነገሮች የደም ዝውውር ነው እና ብዙን ጊዜ ሰዎች እግራቸው ላይ ትንሽ ቁስል ከያዛቸው እግር ድረስ የደም ዝውውር መሄድ ስለሚቸግረው ቁስላቸው እግራቸው ላይ መዳን አይችልም እና የባሰ እየተበላሸ ሄዶ አንደኛው ትልቁ በዳያቤቲስ ከሚያሳዝኑት ነገሮች አንዱ ሰው ጣቱን እግሩን እስከሚቆረጥ ድረስ የሚደርስበት ጊዜ አለ። ምክንያቱም ቁስላቸው ስለማይድንና እየተባባሰ ስለሚሄድ በአሁን ሰዓት በተለይ ሁለተኛው የሚባለው ስኳር ህመም ታይፕ 2 የሚባለው በቅርቡ በወጡ መረጃዎች መሰረት በሰው ልጆችን ከእድሜያቸው ላይ እስከ 6 ዓመት ድረስ በመቀነስ ይታወቃልና ምን ያህል ከባድ እንደሆነ የመስፋፋት መጠኑም እየጨመረ እንደመጣ ነው የተገለጸው። በተለይ ካመጋገብ የአካል ብቃት እንቅስቃሴን ካለማድረግ የምግብ አይነቶች በአሁን ሰዓት ያሉት እየተቀየሩ መምጣት ተፈጥሯዊ የሆኑ ምግቦች ከማግኘት ይበልጥ ፕሮሰስድ ወደሆኑ ወይም ደግሞ ብዙ ስኳር ያለባቸው ምግቦችን ከመመገብ አንጻር የጤናም ሁኔታ በተለይ በዚህ ከስኳር ጋር በተያያዘ ብዙ ችግሮች እየታዩ እንደመጡ ነው። ችግሮቹም ከመቀነስ ይበልጥ እየጨመሩ እንደሄዱ ነው የሚታወቀውና ይሄ እንዳለ ሆኖ በእናንተ ምርምራችሁ ውስጥስ የስኳር በሽታን የሚያድን ወይም ደግሞ ሊያጠፋ የሚችል ነገር የተሰራበት አጋጣሚ ያለ ወይ የህክምና ውጤቶች አሉ ወይስ ካሁን ድረስ ወይም ደግሞ ወደዛ እየደረሳችሁ ይላል ያችሁበት አማራጮች አሉ ወይ? ምን የተሰሙ አዳዲስ መረጃዎች አሉ? አዎ አሉ። ብዙ ስራ እየተሰራ ነው። በየጊዜው እውቀታችንን እየጨመርን ነው ስለበሽታው። አንድ ነገር መፍትሄ ለማምጣት መጀመሪያ ይሄ ነገር ምንድን ነው ብሎ በደም ከውስጥ ጠልቆ ማወቁ ነው ወደ ተሻለ ውጤት ሊወስደን የሚችለው እና ብዙ ሪሰርች እየተሰራ ያለው ብዙ ጥናት እየተሰራበት ያለው አሁን ቅድም ያልኩት ነው። ሰውነታችን እንዴት ነው ስኳር እንደበዛ የሚያውቀው? እንዴት አድርጎ የት መውሰድ እንዳለበት እንዴት ያውቃል የሚለውን ያንን በጣም ብዙ አይነት ምርምር እየተሰራ ነው እና በሱ በጣም ብዙ አይነት እውቀት አግኝተናል። እንዳልሽውም ሁኔታውም እየተቀየረ መጥቷል። ትምህርት ቤት ሄደን የተማርንበት ቴክስትቡክ የሚያስረዳን ታይፕ 2 ዳያቤቲስ በትልቅ ሆነ ከሀያ ምናምን አመት በኋላ የሚመጣ በሽታ እንደነበረ ነው ተምረን ያደግነው። ግን አሁን እንደተባለው አሁን አንቺም እንደገለሽ በደማገር የኑሮ ሁኔታ ያለው የምግብ አይነት የስትረስ ለብሉ የኑሮ የስትረስ ለብሉ የምንመጋገበው ምግብ መውጣት መግባታችን የምናደርገው ኤክሰርሳይዝ ለብል ሁሉ ነገር በመውረዱ አሁን ልጆች ከስድስት እና ከስምንት ዓመት የሚሆኑ ህጻናት ልጆች የሁለተኛው አይነት የዳያቤቲስ የስኳር በሽተኛ ሆነው ይገኛሉ እና እሱም በጣም ትልቅ ጥናት እየተደረገበት ያለው ነገር ነው እና ብዙ ነገሮች ተገኝተዋል። ብዙውን ጊዜ ኢንሱሊን ኢንጀክት የሚደረግ የነበረው በቀን ብዙ ጊዜ ነበረ። ምግብ በተበላ ቁጥር በየጊዜው ኢንሱሊን ኢንጀክት ማድረግ ነበረብን ለብዙ ጊዜ። አሁን ግን ሎንግ አክቲንግ ኢንሱሊን የተባሉ ኢንሱሊኖች መጥተዋል። አንድ ጊዜ ተወግተው ሰውነትሽ ውስጥ ለረዥም ጊዜ መቆየት የሚችል እና የተጠቂዎቹን ኑሮ ለማሻሻል ነው። በሽታውን ኪውር ማድረግ አልቻለም እስካሁን ድረስ። በሽታውን ማጥፋት አልተቻለም። ግን ማድረግ የምንችለው በሽታውን ማኔጅ ማድረግ እንችላለን። እንዴት አድርጎ ማስተካከል እንደሚችል በሽታው ጥሩነቱ በጣም ለረዥም ጊዜ በላይፍ ስታይል ቼንጅ የሚባለው በዳይት እና በኤክሰርሳይዝ ማጥፋት ይቻላል። መጨረሻው እንዲጠፋም ማድረግ ይቻላል። ግን ገፍቶ ከሄደ ደግሞ ጥሩ ጥሩ አይነት መድኃኒቶች አሉ። አሁን ብዙም ቶሎ ቶሎ መወሰድ የሌለባቸው መድኃኒቶች ናቸው እየተሰሩ ያሉት። ሁሉም ነገር በጥሩ መንገድ ነው ያለው። ስቲል በጣም ብዙ መሰራት ያለበትም ነገር ቢኖር ከዛሬ 10 አመት ከነበርንበት ቦታ በጣም ብዙ አድቫንስ አድርገን ብዙ እየተሻለ ነው የሄደው። የመጀመሪያው ክፍል ዳያቤቲስ ብጠቅስ ከዛሬ 10 ምናምን አመት በፊት የታይፕ 1 ዳያቤቲስ የሆኑ ልጆች አድገው 30 አመት ከሞላቸው የአሜሪካን ዳያቤቲስ አሶሲዬሽን ሜዳሊያ ይሸልማቸው ነበር። በትግል 30 አመት አሁን ስታስቢው 30 አመት መድረስ በዛ በሽታ በጣም በቃ በጣም ትልቅ ነገር ተቆጥሮ ሜዳሊያ እስከሚሸለሙ ድረስ ያን ያህል ደርሶ ነበር። ግን በሳይንስ በመጣው እውቀት በቴክኖሎጂው በሁሉም ነገር እገዛ ተደርጎ ያ ሜዳሊያ ከ30 አመት ወደ 50 አመት ተሸጋግሯል አሁን።
ምክንያቱም ብዙዎቹ they make it through ከ30 በላይ ሄደው ወደ 50 አመት እየሄዱ ስላሉ አሁን የ50 አመት ሲደርሱ ነው የጎልድ ሜዳሊያ ነው የሚሸለሙት እና ያ ማለት እያወቅ ነው መተናል እየተጋገዝን መተናል ማለት ነው በሁለቱም በኩል ያለው የብሽታው ክፍል። ዶክተር መልካም ቀደም ሲል የጠቀሽው ነገር አለ ለምሳሌ በድሮ ጊዜ ሁለተኛው አይነት የስኳር ህመም የሚባለው የሚታየው ካደጉ በኋላ ነው የሚለውን አሁን ደግሞ ልጆችንም ላይ ሊታይ እንደሚችል ገልጸሽልናል። በወደፊቱ የህይወት መንገዳቸው ላይ በተለይ ደግሞ ትዳር በመያዝ ላይ ልጆች በመውለድ ላይ ያንን የስኳር ህመም ደግሞ ወደ ልጆች በማስተላለፍ ላይ የሚያሳየው ሚና አለ ለወይ ከናት ወደ ልጅ ከአባት ወደ ልጅ ይተላለፋል ወይ ይሄ በሽታ? እምናስተላልፈው የጅን አይነት አለ በሽታውን ሊፈጥር የሚችል እምናስተላልፈው የጅን አይነት አለ ግን ቢኖርም ጂኑ ብቻውን የሚያመጣው በሽታ የለም። ጂኑን በሽታ ሊያመጣ የምናደርገው ከኢንቫይሮንመንታል ፋክተሩ ጋር የተበላሸ አይነት ኢንቫይሮንመንታል ፋክተር አግረን ስናደርገው ነው እና ጂኑ ብቻውን ምንም የሚያመጣው አይነት በሽታ የለም። ይሄ በሳይንስ በደንብ የተረጋገጠ ነው። አንድ አይነት አይደንቲካል የሆኑ ትዊንሶችን ወይም መንታል ልጆችን ሁሉ ጂናቸው አንድ አይነት የሆኑ ልጆች ወስደው አንዱን በጥሩ ኤክሰርሳይዝ በሚደረግ በቃ ጥሩ የሆነ ትክክለኛ ነው በሜዲካል ተርም በቃ ኦፕቲማል የሆነ ኢንቫይሮንመንት ውስጥ እንዲኖሩ አድርገው ሌሎቹ ደግሞ የእንደዛ አይነት ያልሆነ ለበሽታው የሚያጠቃ አይነት ኢንቫይሮንመንት ላይ ያደጉን ልጆችን አመሳስለው እድሜያቸውን ተከትለዋቸው መጨረሻ ዳያቤቲስ ማን ያዘው ተብሎ ትልቅ የሆነ ስተዲ ነው የተሰራው እና ከዛ ስተዲ ውስጥ ያገኘነው መልስ ምንድነው? ጂን ብቻውን ዳያቤቲስ እንዲያመጣ አይችልም እና ጂናችን ኖሮን ግን ትክክለኛ አይነት የአያያዝ የምግብ አበላል የኤክሰርሳይዝ አይነቱ ራሳችንን በደንብ አድርገን ከጠበቅን በሽታው አይመጣም። በሽታው የሚመጣ ሁለቱ አንድ ላይ ሲሆን ነው እና ማስተካከል የምንችለውን ነገር ማስተካከል ከቻልን ልጅ ላለመውለድ ወይ በሽታውን አስተላልፋለሁ ብሎ ህይወትን የመቀየር አይነት የሚያደርስ በሽታ አይደለም። እንደዚህ አይነት በሽታዎች ሊኖሩ ይችላሉ ግን ስኳር በሽታ እንደዚህ አይነት በሽታ አይደለም። በደንብ በሪሰርች የተረጋገጠ ነው ይሄ ጂን ብቻውን ሌላም በሽታውን እንደማይፈጠር። በልጅነት እድሜ የሚታየው የታይፕ 2 ዳያቤቲክን ለመቆጣጠር የ8 ዓመት ልጆች የ9 ዓመት ልጆች በአብዛኛው አመጋገባቸውን በቤተሰቦቻቸው የሚመራ ነው። በእነሱ የሚያደርጉት ነገር የለም። ከልብቃት እንቅስቃሴያቸውም ሆነ ሁሉም የህይወት እንቅስቃሴያቸው በቤተሰቦቻቸው መሰረት የሚመሰረትና የሚመራ ስለሚሆን እዚህ ላይስ ቤተሰብ በተለይ በውጭ ዓለም የሚኖሩ የህብረተሰብ ክፍሎች ምን አስተዋጽኦ ሊያደርጉ ይችላሉ ብለሽ ትመክሪያለሽ? አዎ በጣም ትልቅ አይነት አስተዋጽኦ ነው ማድረግ የምንችለው። ህይወታቸውን ማስተካከል የምንችለው ያኔ ነው እጃችን ላይ ያሉት ልጆች ስለምናቅ ሎንግ ተርም የሆነ ኢፌክቱን በደንብ አድርገን ስለምናቅ ልጆቹ በደንብ ከስር ከመሰረታቸው ታነጸው ትምህርት ቤት አስገብተን እንደዚህ ብለን እንደዛ ብለን በሌላ ነገሩ ለፍተን የምናሳድጋቸው ልጆች ሌላው በጣም አስፈላጊ የሆነው ደግሞ ጤንነታቸውን በደንብ አድርገን መስመር ማስያዝ አለበት እና ሌላ ደግሞ ትልቅ በሳይንስ ተረጋግጦ የሚታወቀው ነገር ልጆች የምግብ አመጋገባቸው የኤክሰርሳይዝ አይነታቸው ሁሉ ነገራቸው ከስር ነው ቀሪ ህይወታቸው ላይ ያለውን ሌላ አይነት የሚባለውን በሽታ ሞር ተጠቂ መሆናቸውን አለመሆናቸውን የሚወስነው ልጅ እያሉ ኤክስፖዝድ የሚሆንበት ኢንቫይሮንመንት ነው እና ትንሽ ሆነው በጣም መጠንቀቅ አለብን። የቀረውን ህይወታቸውን ነው የምናንጽላቸው በጤናቸው በተለይ። ሌላ ደግሞ እንደ ቅድም እንደ ትዊንስ የተባለው አይነት ሪሰርች ብነግርሽ ልጆችን ከስር ከመሰረቱ ገና ከአስር አመት በታች ያሉ ልጆችን የነበራቸውን ፊዚካል አክቲቪቲ እና ኤክሰርሳይዝ አይነት እና የምግብ አይነት እንዴት ወደፊት የብለድ ፕሬሸር በሽታ ወይ ዳያቤቲስ ወይ ኢቨን ካንሰር ወይ ሌላ አይነትን በሽታ ያጋልጣቸዋል ወይ ሳያጋልጣቸውም የሚል ሪሰርች ተሰርቶ በደንብ አድርጎ እንደሚያጋልጣቸው እና ያኔ ገና በጻንነታቸው የነበራቸውን አያያዛቸው ለወደፊታቸው ትልቅ አይነት ተጽዕኖ እንዳለው ሳይንሱን በደንብ የሚያውቀው ነገር ነው ተሰርቶበት የተረጋገጠ ነገር ነው እና በጣም ትልቅ የሆነ ሚና ነው የምንጫወተው። ልጆች ሆነው ኤክሰርሳይዝ እና የምግብ አይነታቸውን በደንብ አድርገን ማስተካከላችን እና ይሄ በደንብ
በደም በደም መመከር ያለበት ነገር ነው። ከዶክተር መልካም ከበደ በሲድኒ ዩኒቨርሲቲ የቻርልስ ፐርክን የምርምር ማዕከል የሳይንስ ተመራማሪ ጋር ያደረግነው ቃለ ምልልስ አልተጠናቀቀም። በመጪው ፕሮግራማችን የስኳር ህመምና ኮቪድ-19 እንዲሁም የስኳር ህመምተኞችና የሚሰማቸው የመገለልና የመድልዖ ስሜትን በተመለከተ ማብራሪያ ሰጥተውናል። በሁለተኛው ክፍል ፕሮግራማችን ይዘን እንቀርባለን።